በዛሬው ዕለት አጠር ያለ መግለጫ መስጠት ያስፈልገው ከማለዳው ጀምሮ በአዲስ አበባ መግቢያ ጆሞና በአንዳንድ የኦሮሚያ ከተሞች አካባቢ የመንገድ መዝጋት ምልክቶችና ተግባሮች ታይተዋል፣ ተከስተዋል። የዚህ መንገድ መዝጋት መነሻ የሆነው ጉዳይ አክቲቪስት ጆሃር መሐመድ ለተከታዮቹና ለደጋፊዎቻቸው ያስተላለፉት መልእክት ስለነበረ ነው። መልእክቱ በዋናነት ልታሰር ነው፣ ጥቃት ደርስብኝ ነው የሚል ሲሆን በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደባቸውም። እንደ ወትሮው የየለት ተግባራቸውን እያከናወኑ ይገኛሉ። ፖሊስ ለውጡን ተከትሎ ወደ ሀገር የገቡ የተለያዩ የፖለቲካ ድርጅቶችና አክቲቪስቶች በሚኖሩበት አካባቢና በሚንቀሳቀሱበት ቦታ ችግር እንዳያጋጥማቸው የጥበቃ ከለላ ሲያደርግ ቆይቷል። ሀገሪቱ ውስጥ ይንጸባረቁ የነበሩ የተለያዩ ችግሮች ከጊዜ ወደ ጊዜ እየተፈቱ ሰላማዊ ሁኔታ እየተረጋገጠ በመምጣቱ እንደ ማንኛውም የህብረተሰብ ክፍል በሰላም ተንቀሳቅሰው መኖር የሚችሉ መሆኑን ከግንዛቤ ውስጥ በማስገባት የግል ጥበቃዎችን የማንሳት ስራ ስንሰራ ቆይተናል። ለወደፊቱም ባሉን አሰራሮች መሰረት አስፈላጊ የሆነበት ቦታ፣ አስፈላጊ ያልሆነበት ቦታ በመለየት ይሄ ስራ በፖሊስ ውስጥ ሲከናወን የነበረ ተግባር ነው፣ ለወደፊቱም ይከናወናል። ስለዚህ በፖሊስ እርምጃ ተወሰደብኝ ብለው ያስተላለፉት መልእክት ስህተት ነው። በየትኛውም ፖሊስ የተወሰደ እርምጃ የለም፣ በየትኛውም የመንግስት አካል የተወሰደ እርምጃ የለም። ይሄ ህብረተሰቡ በአግባቡ እንዲያውቀው ስለፈለግን መልእክቱን በአግባቡ ለማስተላለፍ ነው ዛሬ ይሄ መድረክ የጠራ ነው። ስለዚህ ወጣቶች፣ ህብረተሰቡ፣ በየአካባቢ የሚገኙ የጸጥታ ኃይሎች፣ አመራሮች የተዘጉ መንገዶችን በማስከፈት ህብረተሰቡ በሰላማዊ መንገድ እንዲንቀሳቀስ እንድታደርጉ አሳስባለሁ። በመጨረሻም ህብረተሰቡ በየአካባቢ የሚፈጠሩ የጸጥታ ችግሮችን በመቆጣጠር የተጀመረው የሰላምና የልማት ስራዎች ቀጣይነት እንዲኖራቸው የየራሳቸው ሚና እንዲወጡ ከአደራ ጭምር ጥሪን አቀርባለሁ። ይሄ መልእክት ለሁሉም የህብረተሰብ ክፍል በአግባቡ ደርሶ በዛሬው ዕለት ተከሰተ፣ ተፈጸመ የተባለው ችግር ስህተት መሆኑን አውቆ በየቦታው የተዘጉ መንገዶች ተከፍተው ኢንቨስትመንት እንዳይስተጓጎል ህብረተሰብ በየአካባቢ የሚሄድበት ቦታ ላይ ተገቢው ፍሰት እንዲኖር እንዲደረግ እያሳሰብኩ ህግ የማስከበር ስራችንን ደግሞ በተከታታይ እንደምንሰራ ለማሳወቅ እፈልጋለሁ። አመሰግናለሁ።